ወደ ቻይና ስትመጣ ወደ ፈንጂ ወረዳ ገባ ማለት ገና በርቀት ጀምሮ ያን ከበባ ሰብራ ታማን ነፃ ለማውጣት ስትመጣ አንደኛ ሁን በባህር ኃይል ብዛት በመርከቦች ብዛት ቻይና ትበልጣለች። እንዳልኩ ሁሉ ነገር አስብ ያያየሩን ሲናሪዮ ማስ ሚሳይሉን ማስ በህዝብ ብዛት ሁሉ ነገር አስብ አሁን አሜሪካ ወደዛ መጣፋው ገብቷል ስትመጣ ከማንኛውም የቻይና ጥቃት ተርፎ ቀጣዩ ስራ ለመስራት የሚያስችል ኦቨርዌልሚንግ የሆነ ኃይል ይዛ መምጣት አለባት። ቻይና ሁለት ኦፕሽን አላት። በዚህ ደረጃ ብትመጣ አሜሪካ ቻይና ከበባውን አንስታ ትሽትራለች። አባባል ገባ ከበባውን ታነሳለች። አሜሪካ በዚህ ደረጃ ውጊያውን ካልፈለገችው አርጋ አንስታው ትሄዳለች። ግን ኢማጂን አንሳቸው አሜሪካ ይሄ የተባለውን ኦቨርዌልሚንግ ፓወር ይዛ ወደ ታይዋን ነፃ ለማውጣት ብትመጣ እኔ ትመጣለች ብዬ አላስብ ማለት ነው። ብትመጣ እስክትመጣ ድረስ ያለው ጊዜ በቂ ሆኖ ታይዋን ቻይና ውስጥ ልትገባ ትችላለች። አገቷል እዛ እስክትደርስ ማለት እዛ እስክትደርስ ድረስ ያ በቂ ሆኖ ታይዋን እንደ ታይዋን ሊያበቃላት ቻይና ልትሳፈራት ትችላለች። ይሄ ማለት ባይ ዘ ዌይ እነሱ ሲገልጹት ታይዋን አሁን ለትልቋ ቻይና የሌላ አውሮፕላን ተሸካሚ የጦር መርከብ አድርገው ቁጠራት። ታይዋንን ሲይዙ ሌላ ጣጣ አለ። እንደዛ ነው ይፈልጓል። ሁለተኛው ኦፕሽን እኔ በሶስት መንገድ ነው ያሉት ጀነራሉ። ሁለተኛው እንግዲህ ያው እነዚህ ሀገሮች በብዙ መንገድ የሚሳለሉና አንዱ የሌላውን እንትን የሚገነዘቡ ናቸው። ቻይና ታይዋንን ለመጠቅለል የመጀመሪያ እርምጃዎቿ በደቡብ ኮሪያና በጃፓን እንደዚሁም ደግሞ ጓም የሚባል ደሴት አለ፣ የአሜሪካ ጦር ሰፈር ነው። እዚህ ውስጥ ያሉትን የአሜሪካ ጦር ሰፈሮችን ላይትኒንግ በሆነ ማጥቃት፣ መብረቃዊ በሆነ አጥቃት ማውደም የመጀመሪያ እርምጃው። እነዚህ የጦር ሰፈሮች ማለት የአሜሪካ ኢሚዲየት ፓወር ናቸው፣ ለአካባቢው ምላሽ ለመስጠት ገብቷል። ለአካባቢው በቅርበት ተደራጅታ የምትገኝበት ነው። ቻይና እነዚህን የማጥፋት እርምጃ ነው ልትወስድ የምችለው የመጀመሪያ። ከዛ በኋላ ቀሪም ታሪክ ነው የሚሆነው። ሶስተኛ አማራጫ ሁለቱ፣ በዚህ በኩል ታይዋን ላይ ከታይዋንን ብሎኬድስ ማስገባት እኩል ነው ምለ ታይዋንን በባህርም በአየርም አጥሮ ይዞ እኩል በሆነ ሰዓት ያልኩን የአሜሪካንን የጦር ቤዞች እነዚህ ቦታዎች ያሉትን ማውደም። በዚህ ጊዜ ጋዜጠኛ ገባና ሆ ይቅርታ አድርጉልኝ ጄኔራል፣ እንደዛ ከሆነ እንዴት ነው እያወራን ያለ አሜሪካ? ይሄ በቃ ወደ ኒክሌር ፍጥፍጫ ይወስድን የሚመስለኝ እና አሜሪካ ዝም ትላለች እንዴ አለ ጄኔራሉ። ልክ ነው የምልህ፣ የዛችኛ መከበብም ሆነ የአሜሪካ የጦር ሰፈሮች መደረጋቸው ለአሜሪካ ታክቲካል ሽንፈት ነው። ግን የአሜሪካ ብልህነት ብዬ ነው የማስበው። ምክንያቱም ኒክሌር ውስጥ አትገባም። ኒክሌር ስለገባች ከተሞቿን በኒክሌር ማጣት ትጀምራለች። አጸፋው ያው ነዋል። ከዛ በኋላ ሎስ አንጀለስ ጠፋ፣ ኒውዮርክ ጠፋ እያለች ውስጥ መቁጠር ትጀምራለች። እሷን ባጠፋች እና አሜሪካ ዋይዝ ናች፣ እዚህ ውስጥ አትገባም። ወይ ታክቲካል ዲፊት አንዳንድ ጊዜ ታክቲካል ሽንፈት ነው ብለህ ታልፈዋለህ። እጅግ በጣም የሚገርም ነው። አሁን ዝም ብለን እንኳን ስንመለከተው አሁን በዓለም ላይ ያለው የአሜሪካን የሀያልነት ዘመን እያከተመ የመጣ ነው የሚመስለው። ሰሞኑን አውሮፓ ህብረት ከአሜሪካ ውጭ ራሴን ችዬ መንቀሳቀስ እፈልጋለሁ የሚል ነገር ነው ያመጣው። ይሄ አንድ ትልቅ ሽንፈት ነው። ምክንያቱም አውሮፓ ህብረት ስንል የአሜሪካን ኤኮ ነበር የሚመስለው። አሜሪካ አንድ ነገር ከተናገረ የአውሮፓ ህብረት ኢሚዲየት ሲደግፍ ነው የምናየው። ይሄ አካሄድ ለምሳሌ አሜሪካኖችን በዝምታቸው እንዲቀጥሉ ያደርጋሉ ወይ? አሁን ያለበለዚያ ሀያልነትህን የዓለም ገዥነትህን ብቸኛ ሉዓላዊ ሀገር ናት የነበረችው አሜሪካ
በስጦታ ወረቀት ተቀለሎ ለቻይና እንደመስጠት አይሆንም ወይ? አሁን ለምሳሌ አሁን አውሮፓ በአሜሪካ ተጠበቃለች። ብዙ ሀገራቶች በአሜሪካ ይጠበቃሉ። ይሄንን ሁሉ እኮ ነው ክብር ብቻ አይደለም የጠባቂነቷን ክብር ጭምር ነው መታጣው። በዛ የሚገኘውን ጥቅም ሁሉ ነው መታጣው። እና አሜሪካ ይሄንን በጸጋ አሳልፋ ትሰጣለች ወይ? አሜሪካና ቻይና በታይዋን ላይ ከተቆላለፉት በትግግር ባሻገር سنመለከት አሁን አንድ አዲስ ሪያሊቲ አለ። ያ ምንድነው? የቻይና መምጣት ኢኮኖሚካሊ ማለት ነው። አሁን ሁለተኛ ኢኮኖሚ ፓወር ነው ቻይና። በተለያዩ ኢኮኖሚስቶች በተለያዩ ግባቶች አሏቸው ስለተነተኑ አንዳንዶቹ አንድ ሌላ 10 አመት ብንጨምር ነው ካም በኋላ ቻይና የዓለም ቁጥር አንድ ኢኮኖሚ ትሆናለች። አሜሪካ ደግሞ ቁጥር ያው ወደ ሁለተኛ ደረጃ ትወርዳለች። ትልቁ ችግር ያለው አሁን ይላሉ እሱ በሰላም ይተላለፋል ወይ? ያለም ለጣፈንታ ዓለም ከዚህ በፊት ይሄ ነገር ተከስቶ በሰላም ተላልፋለች። ለምሳሌ እንግሊዝ ነበር ያለም ፓወር አይደል? አሜሪካ ታዲያ በሰላም ተላልፏል። ኦኬ። ሁለተኛ ኮሚኒዝምና ካፒታሊዝም ኮሚኒዝም አንድ ነገር ሳይተኩስ በችኩክ ተፈርሷል። እንግዲህ ኮሚኒዝምን ለማፍረስ በፊልፒን በትት የሚቻላል ነበር። አሜሪካ ሁሌ የኃይሌ ገብረስላሴንና ያኛው ኬንያዊ ብዙ ጊዜ በቴሌቪዥን ይታያል። ጀርባውን አዎ ኃይሌ መጣ መታነፍ ይባላል። በተለይ ሩጫ እኛ ምሮጠን እናቀዋለን። ስትሮጥ በትምህርት ቤት እኳ ሩጫ ስትወዳደር የባላ ጋር አንትፋሽ ከሰማ ሀሞት ነው የሚፈሰው። እና ያ ልጅ ጨረሻለሁ ብሎ ነው የሚያስበው። ትንሽ ነው የቀረው። ከዛ ኃይሌ ከፊት ለፊቱ ሲመጣ ሊዋጠው አልቻለም ያ ልጅ ያ ኬንያዊ። ስለዚህ ኃይሌ እንደለቀው ድልቅያው ምን ያህል ከፍተኛ እንደሆነ ብታውቀው ሁለት እርምጃዎች ኃይሌ በራሱ አለም የተራመደው በምቱ ኃይል ነው የተራመደው። ገባ? ፍጥነቱ ሁሉ ጨምሯል። እንትን ላይ ግቡ ላይ ያተኮረ ሰሆኑ ነው እንጂ በእኔ ባህሪ ቢሆን ነው ምነግር ዞር ብዬ ወደ መጣፍ ሊሄድ ይችላል። ትልቁን ዓላማ ለረሳ ይችላል። ልክ ቻይናና አሜሪካንን በዛ አድርገው ሰዳቸው። አሜሪካን በሰላም ትታለፋለች ወይ? ለምን አሁን የጦር መሳሪያ አድቫንቴጅ አለ? ኢትስ ፎርቹኔት ኒውክሌር የሚባል ነገር አለ። ግን እጅ በጥቅል ስትታይ አሜሪካ ሚሊተሪ ፓወሯ ትልቅ ነው። በኢኮኖሚ ትበለጥ። ነገር ግን በኢኮኖሚ መበለጥ ደግሞ በጦር ኃይልም መበለጥ ነው በሂደት። ኦሬዲ ቻይና ለምሳሌ ከ70 ቢሊዮን በየአመቱ ከ70 ቢሊዮን ዶላር በላይ ነው ለጦር መሳሪያ በጀት ያላት ቻይና። አሜሪካ 700 ቢሊዮን 10 እጥፍ አይደል? ነገር ግን አሁን ቻይኖችን አንተ ልትረዳቸው በምትችለው መጠን ነው ሰልለን ታዲን በቻልኩ መረጃ መሰረት ነው እና እንትን ምንስ 70 ቢሊዮን በይፋ መታስቀምጣው ነው ለሚሉት ለጦር መሳሪያ ግንባታዋ የምትወለው ታውላለች ነው። ስለዚህ በኢኮኖሚ አለፈቻት ማለት ነገ በሚሊተሪ ፓወር ያ አለፈቻት ማለት። ስለዚህ ይሄንን በጸጋ ትቀበላለች ወይ አሜሪካ? በጸጋ ማትቀበለው ከሆነ ግን ዓለማችንን ይዞ ሊጠፋ የሚችል ሶስተኛ ግጭት ሊያመጣ ይችላል የሚፍራቸው አጠቃላይ ነበር። ሶ አሁን በታይዋን ጉዳይ አሜሪካ ምንድነው ሉዝ የምታደርገው? ታይዋንን ብቻ ነው ወይ? አይደለም። ኦፍ ኮርስ ሁለቱ ሀገሮች በዓለም ላይ ትልቅ የኢኮኖሚ ጥቅም ያላቸው ናቸው። ጉዳቱ ቻይናን መጉዳቱ ታክቲካል ዲፊቱን አሜሪካ ብትቀበልም በኢኮኖሚ ግን ብዙ ጥቃት ልታደርስባት ትችላለች ቻይና ላይ። ብዙ አይነት ሌሎች የተለያዩ ማጥቃቱ ሊካሄዱ ይችላል። ጦርነት ነው የኢኮኖሚ ግንኙነታቸውን ከምዕራባውያን ይዞ በመገንጠል የተለያየ ነገር ሊታስብ ይችላል። ነገር ግን አሜሪካ ታይዋን በዚህ ደረጃ ስትሄድ ዝም ብላ ካየች አውቶማቲካሊ እንደ ፓወር አበቃለት ማለት ነው። አሜሪካ ጥበቃ የምታደርገው እንትና ትራምፕ እንዳለው አሜሪካ ብልጫ ስለተወሰደባት አይደለም። ጃፓን ሶስት ወር ሊያፈጅባት ይችላል፣ ወር አምስት ወር ስድስት ወር ነው የኒክሌር ቦምብ ለመስራት። ቴክኖሎጂው ኖሃው ያላት ሀገር ናት። ነገር ግን አሁን ለዚህ ጥበቃ የምትመካው በአሜሪካ ነው። ገባ?
ደቡብ ኮሪያም በአሜሪካ ነው። ስለዚህ እነዚህ የአሜሪካ የተጽዕኖ ክልሎች ናቸው። የተጽዕኖ ክልል ከመሆን ጋር ግዙፍ የኢኮኖሚ ጥቅም አለ እና ግዙፍ የበላይነትም አለ። ስለዚህ ታይዋን በክፉ ሰዓት በዚህ መንገድ ቻይና ከሰለቀጠቻት ጃፓንም ዋስትና የላትም። አሜሪካ ልችልም ብላ ከአሜሪካ ጋር የምታደርገው ነገር አይኖርም። ደቡብ ኮሪያም አሜሪካ ልችልም ብላ ከአሜሪካ ጋር የምታደርገው ነገር አይኖርም። በአጠቃላይ ይሄ ምዕራብ ፓስፊክ የሚባለው አካባቢ ከአካባቢ ላይ ቶታሊ አሜሪካ ትወጣለች ማለት ነው። እሱ ብቻ አይደለም፣ የቻይና ደቡብ ቻይና ሳውዝ ሲ የሚባለው አሁን በሱ ላይ አሜሪካ ሁሉ ቀን ነው በአየርና በመርከብ መተላለፍ ብለ ታልፋለች። ቻይና ብዙን ክፍል የራሴ ነው ግዛቴ ነው ብላ ይዛለች። አሁን ለምሳሌ ወደ ታይዋን ሄድ፣ ታይዋንን ያዘች ቻይና። አንዳንዶች ሲናገሩ የቻይና ኮሚኒስት ፓርቲ ታማኝ ብለው ያቀረቡት የዛን አስተሳሰብ የሚያውቅ የዛ አካል የሆነ ሰው ነው ያቀረቡት እና ያ ሰው የቻይናን የኢኮኖሚ ሚራክል አመጡ የሚባል ዶንግ የእሳቸውም አማካሪ የነበረ ነው እና አስተርጓሚ የነበረ ሰው ነው እና ብዙ ኤክስፒሪየንስ አለ እና ቻይና እንዴት ነው የምታስበው የሚለውን መግለጽ የሚችል ነው እና ምን አለ ጂኦን ምናምን ይባላል ስሙ ቻይና ሌላ ኢንተረስት የላትም ታይዋንን ከመውሰድ ውጭ። ታይዋን የራሷ ስለሆነች መዋሰን አለባት እና ቻይና ዓለምን ዶሚኔት የማድረግ ፍላጎት የላትም። ታይዋን ግን የራሷ አካል ስለሆነች ነው የምትወስደው ነው አንዱ አስተሳሰብ። አውስትራሊያ ውስጥ ደግሞ ያለው ሀውኪሽ ልትላቸው ምስችል አውስትራሊያ ዝም ብላ መመልከት የለባትም። ታይዋን እንዳትወሰድ፣ ታይዋን በዛ መንገድ እንዳትወሰድ ከአሜሪካ ጋር አብራ ቆማ ከቻይና ጋር መዋጋት አለባት ብለው የሚያስቧል። እንደ አንዱ አውስትራሊያናውን እዚህ ውስጥ ያስገባት አውከስ ተብሎ የሚጠራ አሜሪካ እንግሊዝና ቅርብ ጊዜ ከቻይና የተስማሙት አሜሪካ እንግሊዝና አውስትራሊያ በፊት ለፈረንሳይ ሰጥታቸው የነበረችውን የሰርጓጅ መደበኛ የኮንቬንሽናል ሰርጓጅ መርከብ ፕሮጀክት ከዛ ነጥቃ አሁን እነ አሜሪካ ኖሃውንም ጭምር ነው እዛው ሳውዝ እንትን የሚሰራው ደባ ነው አውስትራሊያ ውስጥ ሰብመሪኑ ኒውክሊየር ፓወርድ ሰብመሪን የሚሰሩት። አሁን ኒውክሊየር ፓወርድ ሰብመሪን ማለት ከፈረንሳይ የነበራቸው ስምምነት በዲዘል የሚሰሩ ሰርጓጆች ናቸው። አልፎ አልፎ ብቅ የሚሉ ማለት ነው። አዎ እነዚህ በዲዘል የሚሰሩ ከሆነ ምንድነው ካርቡሬተር ምንድነው የሚባለው ኮምበስችን ማቀጣጠል በአየር ነው። ስለዚህ አሁን እንደዚህ በየንትኑ ብቅ ማለት አየር መውሰድ በተወሰነ ጊዜ ይሄዳሉ። ከዛ ብቅ ብለው አየር ስበው ይገባሉ መውሰድ አለባቸው። ስለዚህ ስቲል ዞን የመቆየት ተደብቆ የመቆየት ጠላትህ ምንም ፍንጭ ሳያገኝ ብዙ ርቀት ድምፅህን አጥፍተህ የመግባት እድልህ ከዲዘሎች ይልቅ በኒክሌር ፓወር ሞል በኒክሌር ኃይል የሚሰሩ ማለት ነው። የኒክሌር መሳሪያ ማለት አለ በኒክሌር ኃይል ማለት ነው። ልክ እንደ የሚሰሩ ግን አየር ስለማያስፈልጋቸው ከዲዘሎችን በበለጠ ብዙ ኪሎ ሜትር ለብዙ ወራት ለብዙ ጊዜ ሳይወጡ ኩሊንግ ሲስተማቸው ሁሉ ተጠብቆ መሄድ ይችላሉ። ስለዚህ በጣም ኢፌክቲቭ የሆነ ለውጊያ በጣም የተሻለ ሰብመሪን ሰርጓጅ መርከብ ይሆናል ማለት ነው። ይሄ ነው እንግዲህ ፕሮጀክቱ በሶስቱ።